ለመኖሪያ ቤት ኢንቨስት የምናደርገው ፋይናንሻል ብቻ ሳይሆን ሙሉ ኢሞሽናችንን፣ ፊሊንጎቻችንን እና ላይፋችን ስለሆነ ኢንቨስት ከማድረጋችን በፊት በደንብ ክሪቲካሊ ኢንቨስቲጌት የምናደርገው ሰላም ጤና ይስጥልን ውድ የኤፍዚ ኢንቴሪየር ተከታታዮች ለምትሰጡኝ አስተያየት ከልብ አመሰግናለሁ። ለቻናሌ አዳዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ላይክ እና ሼር በማድረግ እንደዚህ ቫልዩ ያላቸው ዝግጅቶች እንዲደርሳችሁ ያደርጉ። ዛሬ በአዲስ ርዕስ መጥቼላችኋለሁ። መኖሪያ ቤታችንን ለመስራት ከየት እንጀምር ወይንም ደግሞ where do I start to build my own home በሚል ርዕስ መጥቼላችኋለሁ። መኖሪያ ቤታችንን ለመስራት ከምን ጀምርበት ከየት እንጀምር ምናምን የሚል ሀሳብ ውስጥ እንዳይገቡ ሶስት መሰረታዊ ነገሮችን እነግራችኋለሁ። ወደ መጀመሪያው ሙቭ ከማድረግ በፊት በነገራችን ላይ ለመኖሪያ ቤት ኢንቨስት የምናደርገው ፋይናንሻል ብቻ ሳይሆን ሙሉ ኢሞሽናችንን፣ ፊሊንጎቻችንን እና ላይፋችን ስለሆነ ኢንቨስት ከማድረጋችን በፊት በደንብ ክሪቲካሊ ኢንቨስቲጌት የምናደርገው መሰረታዊ ሶስት ጉዳዮችን ነው የምነግራችሁ። ወደ መጀመሪያ አልፋለሁ። እስከ መጨረሻ ድረስ አብራችሁን ቆዩ። ስለዚህ ወደ መጀመሪያው ስናልፍ የመኖሪያ ቤታችንን ለመስራት ወይም ለመገንባት ከየት እንጀምር? የመጀመሪያው መወሰንና መምረጥ ነው። የምንወስንባቸው አንደኛው የቦታ ስፋት ውሳኔ ማሳለፍ ነው። የቦታ ስፋት ውሳኔ ማለት ካለን የፋሚሊ ብዛት እኛ እንዲኖረን ከምንፈልገው ቦታ እና ለመኖሪያ ቤቴ ሊገባኝ ይህ ቦታ ይገባኛል ብላችሁ የምታስቡትን ቦታ ውሳኔ ማሳለፍና መምረጥ ነው። ለምሳሌ 1000 ሜትር ስኩዌር ላይ ወይንም 1000 ካሬ ላይ ቤቴን መገንባት እፈልጋለሁ ያለ ሰው የሚያስፈልጉትን ፋሲሊቲዎች አሟልቶለት ለመገንባት ሲያስብ ካፓሲቲ የፋይናንሻል ካፓሲቲውን አይቶ የአስፈላጊነቱን ሁኔታ ከላይፉ ፐርስፔክቲቭ አይቶ ቦታዎችን መወሰን ነው። ስለዚህ የ500 ካሬ ይሁን 300 ካሬ ይሁን 1000 ካሬ ይሁን 200 ካሬ ይሁን አሁን ደግሞ በተለይ አዲስ አበባ ላይ እስከ 72 ካሬ ሜትር ላይ ቤቶች እየተሰሩ ስለሆነ 72 ካሬ ላይ ይበቃኛል የሚለውን ውሳኔ ማሳለፍ ነው። ይህ ፓች ኦፍ ዘ ፕሌስ ይባላል። ስለዚህ የምንፈልገውን ካሬ የምንፈልገውን ስፋት የምንወስንበት የመጀመሪያው ውሳኔና ምርጫ የምናስኬድበት ነው። በሁለተኛነት ደረጃ በጣም ቤዚክ እና ወሳኝ ነው። ካሬውን ከወሰንም በኋላ ሎኬሽን ነው። ሎኬሽን በጣም ማተር ያደርጋል ላይፍ ላይ። ስለዚህ ሎኬሽኖቹ የላይፍ እኔ የምነግራችሁ አክቹዋሊ ፖይንቱን ነው። እናንተ በደንብ ዲቴል አስቡት፣ በተለይ ሎኬሽን ላይ ማለት ነው። ስለዚህ ሎኬሽን ላይ የላይፍ ስታይላችሁ ያላችሁ የላይፍ ስታይል ፊት የሚያደርግላችሁን ቦታ መምረጥ አለባችሁ። የምትመርጡት ሎኬሽን ለትራንስፖርት አቬሌብል መሆን አለበት። የመንገድ ፋሲሊቲዎች የተሟሉ ነው ወይ? የትራንስፖርት አክሰሶቹ የተሟሉ ነው ወይ? አሁን ደግሞ ሞደርን ሴንቸር ላይ ስለሆንን ለቴሌኮም ሰርቪሱ የተሟላ ነው ወይ? እንደዚህ እንደ ዋይፋይ ምናምን ነገሮችን የውሃ ቧንቧዎች የተሟሉ ናቸው ወይ? እነዚህን ማሟላት አለበት ሎኬሽን ስንመርጥ። ሌላ ደግሞ ፐርሰናል ኒዳችሁን ፊት ማድረግ አለበት። ፐርሰናል ኒዳችሁ ማለት አካባቢው ላይ የሚኖሩ ሰዎች ከእናንተ የአኗኗር ዘይቤ ጋር የሚጣጣም የባህሪ አይነት አላቸው ወይ የሚለውን እና ደግሞ ሌላም ፐርሰናል ኒድ ሊኖራችሁ ይችላል። ፐርሰናል ኒዳችሁ ላይ ክሪቲካሊ አስባችሁበት ሎኬሽናችሁን ስትመርጡ በደንብ ማሰብ አለባችሁ ማለት ነው። ሌላ ሎኬሽን ላይ ማተር የሚያደርገው ሊኖራችሁ የሚችሉት ጎረቤቶችም ትልቁን ቦታ ይይዛል። ሌላው እሱንም በደንብ ማሰብ አለባችሁ። ሶስተኝነት የምናስበው ምንድን ነው? የምንፈልገውን ካሬ ከወሰንን በኋላ ሎኬሽን ዲሳይድ ካረግን በኋላ በጣም የምንተማመንበት
የግንባታ ባለሙያ ሃየር ማድረግ አለብን። ትረስትድ ቢልደር ሃየር ስናደርግ የምናገኛቸው ቤኔፊቶች ምንድነው? የቤቱን ኢምፖርታንት ፓርቶች ጥሩ ዲዛይን ይደረግልናል። ስለዚህ ቤቱ ላይ የሚኖረው ላይአውት ሁሉም ኦልሞስት ማለት ይቻላል ፈንክሽን ኦሪየንትድ ከጥቅማቸው አንጻር ከሚሰጡን አገልግሎት አንጻር ስለሚሆን ትረስትድ የሆነ ቢልደር መምረጥ ነው። ስለዚህ እነዚህ ሶስቱን ወሳኝ ፖይንት ናቸው፣ ተጠቀሟቸው። ለቻናሌ አዳዲስ የሆናችሁ ቻናሌን ሰብስክራይብ፣ ላይክ በማድረግ እስከ መጨረሻው አብራችሁ ለምሰጡኝ ገንቢ አስተያየት ከልብ አመሰግናለሁ። ሌላ ዝግጅት በጥሩ ርዕስ በጥሩ እይታ እስከምንገናኝ ድረስ ይህን ቫልዩ አድ የሚያደርግ ፕሮግራም እስከ መጨረሻው ተከታተሉት። ይመቻችሁ።